ሰላም ሰላም እንዴት ናችሁ? ሰላም ናችሁ ሆይ? ሊሊላ ዩቲዩብ ላይ እንኳን ደህና ወደ ሊሊላ ዩቲዩብ በሰላም መጣችሁ። ዛሬ የሽንብራ ሳላድ ሰራለሁ። ለሽንብራ ሳላድ ለመስራት የሚያስፈልጉኝ ነገሮች በሙሉ እዚህ ጋር አዘጋጅቻለሁ ማለት ነው። ሌላ ደግሞ እዚህ ጋር ምን አለኝ? ሳልመን አለኝ። ሳልመንን ያዘጋጀሁት የሽንብራ ሳላዱን ከሰራው በኋላ ማበያ እንዲሆን ነው ማለት ነው። ስለዚህ የሽምብራ ሳላዴ ከመስራቴ በፊት ሳልመኔ እንትነኩ ካደርጋለሁኝ ማለት ነው። እና እዚህ ጋር ምን አለኝ መሰራችሁ? እዚህ ጋር የለመን ፔፐር አለኝ። እሱን ትንሽ ሳልመኔ ላይ አደርግና እንደዚህ አደርግና ኦልዲቤ የፊሽ ወይም የሳልመን ፊሽ ነገሮችን ስንሰራ የአሳ ነገሮችን ስንሰራ የምንጠቀማቸው ድሬሲንግ ነው። ፐርፐዝ ለንትን ተብሎ ለሲፉድ ወይም አሳ ነገሮችን ስንሰራ የምንጠቀመው ነው። ይሄ ብዙዎቻችን ይሄ እናውቀዋለን፣ የአሳ ወይም ደግሞ የሲፉድ ድሬሲንግ ነው ማለት ነው። እዚህ ጋር ብላክ ፔፐር አለኝ። ትንሽ ብላክ ፔፐር አረጋለሁ። እንደዚህ አረግና የምጠብስበትን ፓኔል ወይም ደግሞ የመጥበሻዬን እያጋልኩ ነው። ይሄንን እሱ ላይ አስቀምጣለሁ ማለት ነው። አሁን ፓኔን አግያለሁ። ትንሽዬ እዚህ ጋር ኦሊቭ ኦይል በጣም ትንሽ አደርጋለሁ ማለት ነው። አሁን ሳልመኔ ቀስ ብዬ በጀርባ በኩል በጣም ትንሽ ትንሽ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት ትንሽ አደርጋለሁ ማለት ነው። እዚህ ጋር አንድ የሻይ ማንኪያ የለመን ጁስ ወይም የሎሚ ጭማቂ አደርጋለሁ ማለት ነው። ትንሽ ለጣዕሙ አሁን እሳቱን በጣም ቀንሰውና ማለት ነው ወደ ሰላጣችን እንሄዳለን ማለት ነው። ሳልመን አሁን በጣም አሪፍ እየሆነ ነው ያለው፣ ይበቃዋል ማለት ነው። እሺ አሁን ሳልመኔን ጨርሼ ተመልሻለሁ ማለት ነው። እዚህ ጋር ይሄ ሽምብራ አለኝ። የተጠቀምኩት የቆርቆሮ ሽምብራ ነው። እሱን ምንድን ነው ያደረኩት? ኤክስትራ ሶዲየሙን ለማውጣት ማለት ነው። ማጥለያ ላይ አድርጌ ውሃ፣ ቀዝቃዛ ውሃ ነው የለቀኩበት። ከዛ በደንብ ተጣንፍፏል ማለት ነው። እንደዚህ አይነት ዋለ ማለት ነው። እሱን እዚህ ላይ አደርጋለሁ። ግሪን ኦኒየን አለኝ ወይም ደግሞ ባሮ ነው የምንለው፣ እሱ አለኝ። ትንሽ አዘጋጅቻለሁ። እዚህ ጋር በሳይድ በኩል አደርጋለሁ ማለት ነው። እዚህ ጋር የተፈጨ ነጭ ሽንኩርት፣ ጋርሊክ አለኝ። ይሄ እንኳን ይበዛል፣ ትንሽ አደርጋለሁ። ከዚህ ሁሉንም ላላረግ እችላለሁ። እዚህ ጋር የለው ቤል ፔፐር ወይም ደግሞ ትልልቁ ቃሪያ አለኝ ማለት ነው። እሱን በሳይድ በኩል አደርጋለሁ። ቆራርጬ ነው ያው እንደምታዩት ሰዓት ለመቀነስ ያስቀመጥኩት ሁሉንም። እዚህ ጋር ይሄም የግሪኑ ነው ማለት ነው፣ ቤል ፔፐር ቃሪያ። እሱን ቆራርጬ ነው ሁሉንም ሬዲ አድርጌ ነው ያው ያስቀመጥኩት ሰዓት ለመቀነስ ነው ማለት ነው። እዚህ ጋር ደግሞ ብላክ ኦሊቭ አለኝ። እሱንም አዘጋጅቼው ነው የጠበኳችሁ ማለት ነው። እዚህ ጋር ቀይ ቤል ፔፐር ቃሪያ አለኝ። እሱንም በሳይድ በኩል አደርጋለሁ ማለት ነው። አሁን ጾም ስለሆነ ያው ለጾመኛ የሚሆን ነገር ነው እየሰራ ያለሁት ማለት ነው። እዚህ ጋር ደግሞ ኦሬንጅ አለኝ። እሱንም በሳይድ በኩል አደርጋለሁ ማለት ነው። እዚህ ጋር መጨረሻ ላይ ያለኝ ምንድን ነው? ቶሜቶ ነው ያለኝ። ይሄ ቤቢ ቶሜቶ የሚባለውን ነው። እሱን ነው በትንንሹ አድርጌ የከተፍኩት ማለት ነው። እሱንም በሳይድ በኩል እዚች ጋር አደርጋለሁ። እዚህ ጋር ስላንቾ አለኝ። እሱን ትንሽ አደርጋለሁ ማለት ነው። ሌላም ማድረገው ምንድን ነው ይታያችኋል ብዬ አስባለሁ እንዴት እንደሆነ። እንደዚህ ሆኗል። በጣም ያምራል፣ ደስ ይላል። የኦሊቭ ኦይል አለኝ። እሱን የምትፈልጉትን ያህል እናንተ መጨመር ትችላላችሁ። እኔ በቂን እጨምራለሁ ማለት ነው።
አንድ ማንኪያ Red Wine Vinegar ነው እሱን እየጨምርበታለሁ ማለት ነው። ብላክ ፔፐር አለኝ ብላክ ፔፐር አረጋለሁ። ጫውም እንደዚህ እንፈልገው ያህል ራሳችን መጥነን ማለት ነው። ይያየን ደግሞ ሞር የሚያስፈልገው ከሆነ እንጨምራለን ማለት ነው። አሁን በቃ እንደዚህ ሆናል ማለት ነው። አሁን መቀላቀል ነው ቀረኝ። ይቀላቀላል እዚህ ላይ እየፈለጋችሁትን እናንተ መጨመር ትችላላችሁ። ኪከምበር መጨመር ከፈለጋችሁ፣ ቺዝ መብላት የፈለጋችሁ ካለ ቺዝ፣ ስፒናች ባት ነገር መቀላቀል ትችላላችሁ። እኔ ለጊዜ ይሄንን ስላዘጋጀው ነው። እንዴት የምትፈልጉትን አይነት መቀላቀል ይቻላል ማለት ነው። እዚህ ላይ መጨመር ይቻላል። ማትፈልጉትን ከዚህ ውስጥ እያወጣችሁ የምትፈልጉትን መጨመር ነው ማለት ነው። እዚህ ሆነ እንደዚህ አድርጌያለሁ ማለት ነው። በጾም ሰዓት አሪፍ ነው በጣም ሳልመን የሚበላ ሰው በጾም ካለ ማለት ነው። ለማትመገቡ ሰዎች ሽንብራ ሳላዱን ብቻ ነው መጠቀም የምትችሉት ማለት ነው። እንደዚህ አርጋችሁ እንድትመገቡ ጋብዛለሁ ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄ ነው። ሌላ ቪዲዮ ይዤ ደግሞ በቅርብ ጊዜ እመጣለሁ ማለት ነው። ሰሞኑን የሰራሁት የቋንጣ ቪዲዮ አለ። በጣም ብዙዎቻችሁ ማለት ነው የምትሰጡኝ ምላሽ በጣም በእውነት ነው መላችሁ ከተጠበቅኩት በላይ ነው የሆነው ማለት ነው። ስለዚህ በጣም አርጌ አመሰግናለሁ በእውነት እና የተወሰነ ሰዎች ደግሞ የጠየቃችሁኝ ጥያቄ አለ። ለምንድን ነው ለኢትዮጵያ አይሆንም ያልሽው? በጣም ለኢትዮጵያ አይሆንም ሳይሆን ይሆናል። ማይሆን ነገር የለም። ኢትዮጵያም ሄዶ በሶኬት ተሰክቶ ነው የሚሰራው፣ እዚህም ሶኬት ተሰክቶ ነው የሚሰራው። የኔ አባባል የነበረው ምንድን ነው? ኢትዮጵያ በገመድ ተሰቅሎ ስለሚደርቅ አትቸገሩም፣ እኛ ነን እዚህ የተቸገርነው መስቀያ ተን ነው አባባሌ ማለት የፈለኩት። ኢትዮጵያ መልአክ መውሰድ ብትፈልጉ ሰዎች ካላችሁ ይሆናል። ለዛሬ ያዘጋጀሁላችሁ የሽንብራ ሳላድ ቪዲዮ ይሄ ነበረ። ሰሞኑን ደግሞ ሌላ የጾም ምግብ ሰርቼ ተመልሼ ለመምጣት ሞክራለሁ ማለት ነው። ላይክ ሰብስክራይብ ኮሜንት ለምታደርጉ ሰዎች በድጋሚ እግዚአብሔር ያክብርልኝ። ቴንክ ዩ በጣም አመሰግናለሁ። የፍስለታ ጾም ለሁላችሁም ለክርስትና እምነት ተከታዮች መልካም ጾም እመኝላችኋለሁ። ሰላም ዋሉ።